ሰላም እንዴት ናችሁ ውዴ ቻናሌ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ ዛሬ ለየት ባለ ቪዲዮ መጥቻለሁ ይሄው ምንድነው ሰሞኑን የኔታ ዩቲዩብ ቻናል ላይ አንድ የውጭ ሀገር ዜጋ የሆነ የክምና ባለሙያን በተመለከተ የተሰራጨ ትክክለኛ ያልሆነ ስምን የሚያጎድፍ መረጃን በተመለከተ የማውቀውን እውነት ወደ እናንተ ማድረስ ስለፈለኩ ነው አብራችሁኝ እንድትቆዩ ጋብዛለሁ ይህ ግለሰብ እንግዲህ ዶክተር ሪክ ሆድስ ይባላል ይህንን ሰው ለ12 ዓመት ያህል በቅርብ አውቀዋለሁ ይህም አጋጣሚ ብዙ ዝርዝር ጉዳዮች ቢኖሩትም በሰዓቱ ታናሽ ወንድሜ በተወሳሰበ የልብና የጀርባ አጥንት አፈጣጠር የጤና ችግር እየተሰቃየ በነበረበት ወቅት ነበር የተዋወቀ ከቤተሰቦቼ ጋር ማለት ነው በሀገር ውስጥ ህክምና ብዙ ተሞክሮ ተስፋተን ሞቱን በምንጠባበቅበት ወቅት ነው እግዚአብሔር ፈቃድ ሆኖ ከዚህ ሰው ጋር የተገናኘ ነው ከዚያም በሱ እርዳታ ወደ ውጭ ሀገር ሄዶ ህክምና እንዲያገኝ አድርጓል ብዙ ረድቶናል እግዚአብሔር በርሱ ተጠቅሞ ዳግመኛ የመኖር እድልን ለወንድሜ ሰጥቶታል በዚህም ውስጥ ብዙ አስደናቂ የእግዚአብሔር ስራና ተአምራት አለው እግዚአብሔርን ሁልጊዜ እናመሰግናለን ስላደረገልን ነገር ወደፊት እንደ እግዚአብሔር ፈቃድ በዝርዝር ነግራችኋለሁ በዛሬው ለት ግን ትኩረት ማድረግ የፈለኩት በየኔታዎች ላይ ስለሆነ ልቀጥል ዶክተር ሪክ ሆድስ ዓለም አቀፍ እውቅና ያለው ሲሆን የተለያዩ ዓለም አቀፍ ሚዲያዎች ሲኤንኤንን ጨምሮ ለሚሰራቸው የበጎ አድራጎት ስራዎች ሽልማትና እውቅናን ያገኘ ሰው ነው ኢትዮጵያ ውስጥ ለ31 ዓመታት ለስደተኞች የህክምና አገልግሎት በመስጠት እንዲሁም የተለያዩ የልብ ህመምና የጀርባ አጥንት ችግሮች እንዲሁም በካንሰር ህመም ለሚሰቃዩ ህፃናት በነጻ ህክምና ሲሰጥ ቆይቷል ከዚህ በተጨማሪም በአመት ውስጥ ወደ እርሱ ህክምና ለማግኘት ከሚሄዱ ከ400 በላይ ህፃናት ውስጥ በየአመቱ መቶዎቹን በዓለም አቀፍ ደረጃ ቶፕ ወደ ሆኑ ታዋቂ የልብና የስፓይን ሰርጅኖች ወይም የቀዶ ጥገና ሐኪሞች ወደሚገኙባቸው ሀገራት እየላከ በነጻ የተሻለ ህክምና እንዲያገኙ በማድረግ ላይ የሚገኝ ግለሰብ ነው። እነዚህ ህፃናት ከችግረኛ ቤተሰብ ከተለያዩ የሀገራችን የገጠር አካባቢዎች የሚመጡ ወገኖች ናቸው። ባሉባቸው የጤና ችግሮች ምክንያት እንደ ኩዮቻቸው መጫወት፣ ትምህርት ቤት መሄድ ያልቻሉ ተስፋ ያጡ ተስፋ የሚሰጣቸው የሚያጡ ልጆች ናቸው። እንዲሁም ደግሞ ብዛት ያላቸውን ወላጆቻቸውን ያጡ ህፃናትን እንደ አባት ሰብስቦ እያሳደገ ያለ ሰው ነው ዶክተር ሪክ ማለት። ታዲያ ይህንን የሀገር ባለውለታና የምስኪኖች አባት ለናመሰግነው ከጎኑ መቆም መደገፍ ሲገባን እንደዚህ ባለ መልኩ ስሙን ሲያጠፉት ማየት እጅግ በጣም ያማል። ዶክተር ሪክ የሚሰራውን ስራ ዓለም አቀፉ ማህበረሰብ እንዲሁም የኢትዮጵያ መንግስት በደንብ ያውቃል። እውቅናንም ሰጥቶታል። ስራው ሁሉ ግልጽ ነው። ድብቅ የሚያደርገው አንዳች ነገር የለም። የሚያደርገውን ሰባዊ ተግባር ህክምና ያገኙ ብዙዎች ከነቤተሰቦቻቸው እኔንም ጨምሮ ቤተሰቦቼንም ጨምሮ ምስክሮች ነን። ለርሱ ትልቅ ክብርና ፍቅር አለን። የሰው ለኢትዮጵያ ጠላት ከሆነ ይህንን ሁሉ አመት ከተቸገረ ጋር መቸገሩ ከተጨነቀ ጋር መጨነቁ እንዳባት ሰብስቦ ማሳደጉ ለምን አስፈለገው? በየኔታዎች እጅግ በጣም አዝነናል። መረጃን ሳያጣሩ ተሳስተው ሌላውንም በማሳሳታቸው። እውነት ሁልጊዜም እውነት ነው። እውነት ያሸንፋል። እርሱ ሀገራችን ውስጥ እየሰራ ያለውን መልካም ስራ ምን ነው ማየት ተሳናቸው? በተለያየ የጀርባ አጥንት ችግር አካል ጉዳተኛ ሆኖ ቤት ተዘግቶባቸው ተስፋ ያጡ የድሃ ልጆችን በነጻ የተሻለ ህክምና እንዲያገኙ ለሚያደርግ ወላጅ ያጡትን ሰብስቦ አባት ሆኖ ለሚያሳድግ ሰው ይህ ነው የሚገባው? ማንም ዞር ብሎ ያላያቸውን ህፃናትና ወገኖች እንባ እያበሰ ያለ ሰው ነው ሀገር በጠበጠ የሚሉን? እነዚህ ወገኖችስ ኢትዮጵያዊ አይደሉም? ለእኔ በጣም ጥያቄ ስለፈጠረብኝ ነው። አሁንም ህክምና ለማግኘት በተስፋ የሚጠባበቁ በርካታ ምስኪን ህፃናትስ? ኢትዮጵያ እነሱም ናት እኮ። ለምን ማሰብና ማገናዘብ ተሳነን? ትክክለኛ ህሊና ያለው ሰው አይቶ ይፍረድ። አሁንም ለየኔታዎች ማስተላለፍ የምፈልገው ዶክተር ሪክን በተመለከተ እንዲሁም ስለሚሰራቸው ስራዎች ቦታው ድረስ በመሄድ እንዲሁም የታከሙ ልጆችን በማናገር እውነታውን አረጋግጣችሁ ለህዝብ ይፋ እንድታደርጉ በትህትና አሳስባለሁ። እንግዲህ የቻናሌ ቤተሰቦች የማውቀውን እውነት ነው ወደ እናንተ ያደረስኩት። ፍርዱ የእናንተ ነው። መልእክቴን ሼር እንድታደርጉልኝ እንዲሁም ያላችሁን ሀሳብ አስተያየት ኮሜንት ላይ እንድታስቀምጡልኝ በትህትና ጠይቃለሁ። በያላችሁበት ሰላምና ጤና ይስጥልኝ። አመሰግናለሁ።